አዲየ እንዴት አመሸ? እንዴት አመሻችሁ? ወዲ እንደምን አለ? አለኝ መስከረም ላይ። እንዴት ናችሁ? እንግዲህ ምንም ማዘና ይገባ ሁሉ ማድረግ ያለ ማድረግ የሚገባውን አድርጓልና አሁን በስራው ነው ልናስተውሰው የሚገባው ለዛም ነው ደውልንልህ አዲየ። እውነት ነው ሰይፉዬ አሁን ስለ ኤልያስ በህይወት ያለ በዚህ ሬዲዮ ገብቼ በመሰከር ምንኛ ደስ ይለኝ ነበር። ሆኖም ግን የሰው ልጅ ሞት የማይቀር ጽዋ ስለሆነ ዛሬ በጣም የምንኮራበት በጣም የምንወደው ሁላችንንም ከፈጠሩን ሰዎች ትልቅ የሚባለው ልጅ በማጣታችን ትንሽ ስሜቱ ከባድ ቢሆንም ግን ስራው ህያው ስለሆነና ብዙ ልጆችን የፈጠረ ሰው ስለሆነ በስ እየተጽናናን እንኖራለን። ሌላ ምን ይባላል? እንዴ መጀመሪያ ከኤልያስ ጋር ተገናኛችሁበት አጋጣሚ ታስተውሰዋለህ ማዲ? አዎ ኤልያስ ጋር የሚገርም ነገር ወደዚህ ሙዚቃው ከመግባቱ በፊት እኔም ለተወሰነ ጊዜ መዲና ባንድ ሰራ ነበር። በዛን ጊዜ ፈርጎች ላይ እንገናኝ ነበርና በጣም የሚገርም ታለንት ያለው ሰው ነበር። ከዛ በኋላ የነት ኤዲያትሮን ሙዚቃ እንዳወጣ እኔም በጣም ወደው ሰው ሆነና የመጀመሪያ አልበሜን እንግዲህ አይደረግም ለመስራት እሱ ጋር ነበር የሄድኩት። እንደውም አዎ እሺ ቀጥላ ማዲ። አዎ ከኤልያስ ጋር በዛን ጊዜ ስንገናኝ በጣም የሚገርም ሰውና ከሞያው ውጪ ደግሞ ሀቀኛ የሆነ ሰው በጣም የሚገርም አንድ ነገር በነግሬ ስለሱ እኔ የመጀመሪያ አይደረግም የሚለው አልበሜን በ20 ሺህ ብር ነበር ከኤሌክትራ ጋር የተነጋገርኩት። እና ያ ሺህ ብር ተነጋግሬ እሱ ጋር ሙዚቃውን እየሰራው ይያለ 20 ሺህ ብር ማላንተ ሊከፈል አይገባም ብሎ ስራውን እንደጨረስኩኝ ከተሾመ ኤሌክትራ እስከ 300 ሺህ ብር የሚሆን ገንዘብ ያስከፈለኝ ሰው ነው። በመጀመሪያ አልበም ነው ማለት አንተ ተፈራርመሃል እሱ ስላንተ መብት ይከራከራል። ስለኔ መብት ተከራክሮ 20 ሺህ ብር ነው የፈረምኩት ስለው እንደዚህ ማይችልም ብሎ ያንን ገንዘብ ያሰጠኝ ሰው ነው። የሚገርም ነገር ይሄን ነገር አግኝቻለሁ ላንተ ደግሞ ይሄ ይገባሃል ስለው በፍጹም አልቀበልም ያለ ልዩ ሰው ነው ኤልያስ። ኤልያስ ግን ለእንኳን ማይስማማ ሰው ነው ያዛዝናል። ከዛ ውጪ አስተውሳለሁ እዚህ መሃል ቦሌ በተለይ ሬድዋን ህንጻ ላይ ነበር ስቱዲዮ ያን የሚሰራበትን ሙዱ ራሱ ትዝ አለኝ። አሁን ስያወራን በጣም ደስ የሚለው ደግሞ ብዙ ጊዜ የምናወራቸው ነገሮች የጋራ ነገሮች ናቸው። ስፖርት ይወዳል ትዝ ካለህ ማዲ? በጣም። አንተ ማንቸስተር ዩናይትድ ደጋፊ ነህ? እሱ አርሰናልን ይወዳል? አዎ ከስፔን ደግሞ ማድሪድ ነበር እሱ። ማድሪድ ነበር እኛ ባርሳ ነን። በጣም ይወድ ነበር። የቃ የነበረ ሳቅ ጨዋታ ሁሉ በጣም አሁን ትዝ እያለ ይመጣልና ሬድዋን ይያለነ ቆይ ሬድዋን ጻለያው በጣም የተለየ ሰው ነው። ኤልያስ ቤት ሁሉ ግዜ አብርሃም ቤት ነው ይሄ በጣም ማረሰው ሁሉ ግዜ ኤልያስ ቤት ብቻ ያለ። አዎ ሁሉ ግዜና ምንም ነገር ወይለሱ ይዘም ሄድ አይችልም። የሚበላ የሚጠጣ ምንም ነገር ቢሆን ኤልያስ ቤት ሄደ ምንም ማረግ አይችልም። በጣም የተለየ ሰው ነበር። ብቻ ጀግናችን ስለሆነ ሁሉ ግዜ እየዘከር ነው ምንኖር በጣም ደስ ይለኛል። ከሰራው በርካታ ከሱ ጋር ብር ከሰራው በርካታ ስራዎች መካከለ የተለየ ቦታ ላይ የምታስቀምጡ የትኛውን ዘፈንህን ነው? እኔ ኤልያስን እውነት ነው ምነግርህ በቃ በጀነሬሽን አንድ ከሚገኙ በእውነቴን ነው ምነግርህ እኔ ልክ በሙዚቃው ጥላውን ገሰሰ እንደሚባለው በእኛ ዘመን ደግሞ ለኔ በሙዚቃው ንጉስ እሱ ነው። ምንም ነገር ኤልያስ እዚህ ቀረው የምትለው የለም። ብዙ ሰዎችን የፈጠረ ዛሬ ጎበዝ ሙዚቀኞችን ነሚኪን ሁሉ የፈጠረ ኤልያስ ና ትልልቅ አልበሞች ሰርቷል። ይሄ እሱ የነካው ነገር የሚገርመኝ ነገር እንደወይን ሁሉ ጊዜ የሚጣፍጥ ነገር ነው። ስትሰማው ቀለል አድርጎ ነው የሚሰጥህ። ከዛ ወጥተህ ስትሰማው ግን ብዙ ምስጢር አለው የሱ ሙዚቃ። በጣም የሚያስገርመኝ ነገር ይሄ ነው። ግን ያው ከኔ ጋር አይደረግም የሰራ ነው እንግዲህ ከተለያየን የሚለውን ዘፈን ጋር ተለያየን ምን አረጋለሁ ይችላልው? አዎ የተለየ ቦታ ላይ ማስቀምጠው ዘፈን በጣም የማና ግጥሙን የሰራው ቴዲያፍሮ ነው ያቀናበረው ኤልያስ መልካ። እስኪ እንግዲህ አዎ ቀደምን ብለህዋል በስራዎቹ ስናስተውሰው ሁሌም እንኖራለን ማዲ። በደም ሰይፉዬ ሰላም ነው ዛሬ ያጣ ነው ግን በቃ አንዳንዴ ጀግና ሲሞት በቃ አለ ብለህ የምትመካበት ልጅ ነው። ከልቤ ነው ምነግር ኤልያስ ይለያል። ኢትዮጵያ ውስጥ ካሉ ሙዚቀኞች ሁሉ ይሄ ቀረው የማይባል ትልቅ ሰው ነው ኤልያስ።
አይዞን ማዲ እንግዲህ ቀደም ብለሃል አንተም በስራዎቹ ሁሉ ስናስተዋውሶ እንኖራለን ስለነበረን ቆይታ ከልብ አመሰግናለሁ ከሀዘን ይሳውር አሜን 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 አገራችን ትልልሽ